ሰላም ጤና ይስጥልን ማስሜክ ተጀምሯል የዛሬው ማስሜክ ፕሮግራማችን ማስሜክ ፍሬሽማን ቱር ፕሮግራም ኢንትሮዳክሽን ቱ ኢኮኖሚክስ ቻፕተር 1 ፓርት 1 ሲሆን አብረናችሁ ምን ነው እኔ ማስረሻ ግርማና እኔ መቅደላዊት ማሙነን በዚህ በቻፕተር 1 ውስጥ ስለ ቤዚክስ ኦፍ ኢኮኖሚክስ ምናይ ይሆናል መጀመሪያ what is economics what is the definition of economics የሚለውን ስናይ the word economy comes from the Greek phrase one who manages a household economy ማለት ከግሪክ የመጣ ቃል ሲሆን ምን ማለት ነው one who manages a household አንድን household manage የሚያደርግ ብሎ ለመግለጽ ተጠቅሞበታል the science of economics in its current form is about 200 years old አሁን ያለንበት ኢኮኖሚክስ ለኢኮኖሚ ያለው ሳይንስ 200 ዓመታት ብቻ ነው የቆየው ማለት ነው አዳም ስሚት generally known as the father of economics the economics አባት ደግሞ ማን ነው ከተባለ አዳም ስሚት ነው ማለት ነው there is no universally accepted definition of economics አሁን እንዳየነው universally accepted የተደረገ አንድ definition የለውም ማለት ነው economics its definition is controversial ሁሉም በተለያየ መንገድ በፈለገው መንገድ ምን ሊያደርግ ይችላል economicsን define ሊያደርገው ይችላል ማለት ነው እዚህ ጋር ካየነው definitionው ተጨማሪ This is because different economics defined economy from different perspective ምክንያቱም የተለያዩ ኢኮኖሚስቶች ከራሳቸው ባዩበት መንገድ በተረዱት መንገድ ነው ኢኮኖሚን ዲፋይን ያደረጉት ማለት ነው wealth definition አለው welfare definition አለው scarcity definition እና growth definition አሉት ማለት ነው ስለዚህ በእነዚህ መንገዶች ምንን ኢኮኖሚክስን ዲፋይን ልናደርገው እንችላለን አንድ የሆነ definition ግን ልንሰጠው አንችልም ማለት ነው Okay, so ስለ ኢኮኖሚክስ እንደዚህ አይነት ኦቨርቪው ከተሰጠ በኋላ ቀጣይ የምናየው ኢኮኖሚክስ ምንድነው ካለን it's a social science which studies about efficient allocation of scarce resource so as to attain the maximum fulfillment of unlimited human needs እዚህ ጋር ስለ ኢኮኖሚክስ እናወራ it's a branch of social science ነው branch of social science ሆኖ it's about efficient allocation of scarce resource ሪሶርሶችን አሎኬት ማድረግ ማከፋፈል ነው መሰራጨት ነው so እነዚህ ስኬርስ የሆኑ ሪሶርስ እንዴት አሎኬት እንደሚደረጉና የሰውን ኒድ እንዴት ነው ሊያሟሉ የሚችሉት የሚለውን ነገር ምንድነው የሚያጠናልን ነው ማለት ነው እዚህ ጋር ማየት ያለብን ሁለት ነገር አለ እዚህ ጋር human needs are unlimited ነው የኛ የሰዎች ፍላጎት ምንድነው የተገደበ አይደለም ግን ሪሶርስ ግን ስኬርስ ነው ሪሶርስ ሊያልቅ የሚችል ነገር ነው ወይም እጥረት ሊያጋጥመው የሚችል ነው ግን የኛ ፍላጎት ግን ምንድነው አንሊሚትድ ነው ሶ ያንን ግን የኛን ፍላጎት ለማሟላት በዛ ስኬርስ ሪሶርስ የሚያጠና ፊልድ ማን ነው ኢኮኖሚክስ ነው ማለት ነው as economics is a science of choice it studies about how people choose to use scarce or limited productive resources አሁን ኢኮኖሚክስ ሳይንስ ነው ያ ሳይንስ ምንድነው የሚያጠናው ስለ ምርጫ ነው ያ ምርጫ ሰዎች ስኬርስ እና ይሄ ስኬርስ ማለት የማይገኝና ይሁን እጥረት የሚያጋጥም ፕሮዳክቲቭ የሆኑ ሪሶርሶችን እንዴት ነው ሊመርጥ የሚችለው እንዴት ነው ያንን ነገር ሊጠቀም የሚችለው የሚለውን ነገር ምን ያደርጋል ዲስክራይብ ያደርጋል ወይም ያጠናል ማለት ነው ላንድ ሌበር ኢኩዊፕመንት ቴክኒካል ኖሌጅ ኤንድ ዘ ላይክ these are the resources ናቸው ወይም ፕሮዳክቲቭ ኦር ስኬርስ ሪሶርስ ናቸው ማለት ነው the following statements are derived from the above definitions አሁን እነዚህ ሁሉ ስቴትመንቶች ከስር ባሉት ዴፊኒሽኖች ለመገለጽ ሞክሯል የመጀመሪያው ኢኮኖሚክስ ስተዲ አባውት ስኬርስ ሪሶርስ ስኬርስ ማለት ይሄ ሊያጥር የሚችል ሪሶርስ ማለት ነው ወይም እጥረት የሚያጋጥምበት ሪሶርስ ማለት ነው ሁለተኛው ደግሞ it studies about allocation of resource allocation ማለት ይሄ ፈልጎ ማግኘት yes allocation ማለት ፈልጎ ማግኘት ማለት ነው ሶስተኛው ደግሞ allocation should be efficient ነው efficient ማለት at the right time at the right place ያ ነገር ያ ሪሶርስ መድረስ አለበት ነው የሚያጠናው አራተኛው human needs are unlimited የኛ የሰዎች ፍላጎት አያልቅም ወይም የተገደበ አይደለም ሚለው እነዚህ አራቱ ቃሎች ወይም አራቱ ስቴትመንቶች ከላይ ያሉትን ነገር ለመግለጽ ሞክረዋል ማለት ነው እሺ አሁን what is the main objective of economics economics ዋና ዓላማው ግቡ ምንድነው ስንል it's to study how to satisfy the unlimited human needs up to the maximum possible degree by allocating resources efficiently አሁን ምንድነው የኢኮኖሚክስ ዓላማ ወይም ኦብጀክቲቭ ስንል unlimited የሆነውን የሂውማን ኒድ
ሳቲስፋይ ለማድረግ ማክሲመም እስከሆነ ደረጃ እስከ መጨረሻው ደረጃ ለመሄድ ነው ምኖችን ሪሶርሶችን አሎኬት በማድረግና ኤፊሽንት በሆነ መንገድ በመጠቀም ማለት ነው ስለዚህ አንሊሚትድ የሆነውን የሰውን ኒዶች ማክሲመም ፖሲብል ዲግሪ ድረስ እነሱን ሳቲስፋይ ለማድረግ የምን ነው አላማው ማለት ነው ኢኮኖሚክስ ብለን ስንገልጸው the rationales of economics የምንላቸው ምንድናቸው የሚለውን ስናይ there are two fundamental factors that provide the foundation for the fields of economics አሁን የኢኮኖሚክስ ምክንያት ምንድነው ኢኮኖሚክስ የተባለ field of study መኖሩ ምክንያት ምንድነው ብለን ምን ስናይ ሁለት ፋክቶች አሉት fundamental ፋክቶች አሉት የመጀመሪያው human or societies material wants are unlimited የሰው ልጅ ፍላጎት ወይም የሶሳይቲ የማህበረሰቡ የማቴሪያል ፍላጎት unlimited መሆኑ ነው አንድ ኮዙ ማለት ነው ኢኮኖሚክስ ኤግዚስት እንዲያደርግ ሌላኛው ኮዙ ደግሞ ኢኮኖሚክ ሪሶርሰስ unlimited ሪሶርሶች ምንድናቸው ሊሚትድ ወይም ስኬርስ መሆናቸው እንብዛም መሆናቸው ይሄ እነዚህ በሁለቱ ነገሮች ምክንያት ነው ኢኮኖሚክስ የተባለው ፊልድ ሊፈጠር የቻለው ማለት ነው ስለነዚህ የሚያጠናልን ስለነዚህ እንድናውቅ የሚያደርገን ስለ ሂውማን unlimited needs እና ስለ ኢኮኖሚክ ሪሶርስ ሊሚትድ መሆናቸውን የሚገልጽልን ነው ማለት ነው Okay, so ወደ ቀጣዩ ስንሄድ ማየት ያለብን ምንድነው the basic economic problem is about scarcity and choice since there are only limited amount of resources available to produce the unlimited amount of good and service we desire አሁን እዚህ ጋር የኢኮኖሚክ ፕሮብሌም ብለን የሚያጋጥመ ምንድነው እጥረትና ምርጫ ነው ይሄ ማለት ምን መሰላችሁ እዚህ ጋር ምን አለ there are only limited amount of resource available to produce the unlimited amount of goods and service we desire አሁን ምንድነው እኛ ማምረት የምንፈልገው ወይም እኛ ማግኘት የምንፈልገው አገልግሎትም ሊሆን ይችላል ወይም ምርት ሊሆን ይችላል ያ እንዲመጣ ያላስቻለው ምንድነው ሪሶርሳችን ሊሚትድ አማውንት በመሆኑ ነው ወይም ያለን ሪሶርስ ያንን ነገር ለማምረት በጣም ያነሰ በመሆኑ ነው ማለት ነው እዚህ ጋር so thus economics is the study of how human beings makes choices to use scarce resource as they seek to satisfy their unlimited wants እዚህ ጋር the main point ነው ያነሳው ኢኮኖሚክስ የሚያጠናው እኛ የሰው ልጆች በምርጫችን አማካኝነት ይሄ በጣም እጥረት ያለባቸውን ሪሶርሶችን ፈልገን እንዴት ነው ከፍላጎታችን ጋር ሚት ማድረግ የምንችለው እንዴት ነው ከማያልቀው ፍላጎታችን ጋር በእነሱ ምክንያት ሰስቲፋይ ልንሆን የምንችለው የሚለውን ፖይንት ኢኮኖሚክስ ያጠናል ማለት ነው so therefore choice is the heart of all decision making choice is the heart of all decision making ማለት choice is the basement ነው አንድን ዲሲዥን ሜክ ከማድረጋችን በፊት ለምሳሌ አንድን ዕቃ ከመግዛታችን በፊት ያንን ዕቃ መምረጥ አለብን so choice is the heart of all decision making on the economics ማለት ነው so the basic economic problem እንላቸው ሁለት ነገሮች ናቸው scarcity እና choice ምንድነው ግን is the heart of all decision making ማለት ነው መግዲ scope and method analysis in economics እና scope of economics በደንብ አብራርታ ታስረዳናለች ማለት ነው እሺ what is the scope of economics ሚለውን ስናይ the field and scope of economics is expanding rapidly and has come to include a vast range of topics and issues አሁን ኢኮኖሚክስ እየሰፋ የሄደ rapidly በፍጥነት እያደገ የመጣ ፊልድ ነው ብለን ልንገልጸው እንችላለን በተለያዩ ቶፒኮችና ኢሹዎች ዙሪያ መረጃ የሚሰጥልን ነው In the recent past, many new branches of the subject have developed, including developmental economics, industrial economics, transport economics, welfare economics, environmental economics, and so on. አሁን ባለንበት ወቅት እነዚህ አሁን ባሉት አመታት ውስጥ ምንድነው የተለያዩ የኢኮኖሚክስ ብራንቾች ዴቨሎፕ መሆን ችሏል የመጀመሪያው ለምሳሌ ዴቨሎፕመንታል ኢኮኖሚክስ ምንላቸው የኢንዱስትሪ የትራንስፖርት የዌልፌር እና የኢንቫይሮንመንታል ኢኮኖሚክሶች ምን ሆነዋል ዴቨሎፕ ሆነዋል ስለዚህ ኢኮኖሚክስ እያደገ እየሰፋ ብሮድ የሆነ የሚመጣ ፊልድ ነው ብለን ልንገልጸው እንችላለን ማለት ነው however the concern of modern economics is formed by its two major branches አሁን ብዙ ብራንቾች አሉት ብለን ብንገልጽም ግን በሁለት ዋና ዋና ብራንቾች ነው ኢኮኖሚክስ ምን ሊያደርግ የሚችለው ፎርም ሊሆን የሚችለው ማለት ነው እነሱም ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ ምንላቸው ናቸው that means economics
economics can be analyzed at micro and macro level አሁን ብዙ ብራንቾችን አይተናል ከላይ ያሉት የኢኮኖሚክስ ብራንቾችን አይተናል ነገር ግን ኢኮኖሚክስን ዋናዎቹ ኢኮኖሚክስ ፎርም እንዲሆን ያደረጉት ሁለት ብራንቾች እና ማን ናቸው ብንባል ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ ብለን ልንገልጽ እንችላለን በዚህ the whole economy ምን ሊሆን ይችላል አናላይዝ ሊሆን ይችላል ሊተነተን ወይም ስለ ኢኮኖሚ ልንናገር እንችላለን ማለት ነው እሺ ሶ ወደ ቀጣዩ እንሂድ ቀጣይ የምንሄደው ማይክሮ ኢኮኖሚክስ ምን እንደሆነ እንሂድ Microeconomics is concerned with the economic behavior of individual decision-making units such as households, firms, markets, and industries. እዚህ ጋር ሊገልጽልን የፈለገው ምንድነው? is concerned with economic behavior of individual decision-making. Microeconomics ማለት ይሄ ግላዊ ውሳኔ አወሳሰል ላይ ነው የሚያተኩረው። ምንድነው ግላይ ውሳኔ አወሳሰል ማለት ምን ማለት ነው ለምሳሌ በሃውስሆልድ ደረጃ በአንድ ቤት ደረጃ ሊሆን ይችላል ፊርምስ የተለያዩ ተቋማት ሊሆን ይችላል ማርኬትስ ኤንድ ኢንዱስትሪስ አሁን በዛ ውስጥ ያሉት ኢንዲቪጁዋሊ ዲሲዥን ሜክ ሲያደርጉ ምን ነው የሚያጠናው ማለት ነው ያ ኢኮኖሚክ ቢሄቪየር ምን ይባላል ማለት ነው ማይክሮ ኢኮኖሚክስ ይባላል ሶ ማይክሮ ኢኮኖሚክስ ላይ ማየት ያለብን ምንድነው ኮንሰርን ዊዝ ዘ ኢኮኖሚክ ቢሄቪየር ኦፍ ኢንዲቪጁዋል ዲሲዥን making units ያለበት ነው ማለት ነው in other words it deals how households and firms makes decision and how they interact in specific markets ይሄ ምን ይገልጽልናል ማለት ነው household እና ፊርሙ ማለት ተቋማትና household ማለት ተገልጋዩ አይደለ የሁለቱ እንዴት ነው ኢንተራክት የሚያደርጉት በማርኬቱ ላይ እንዴት ነው ዲሲዥኖችን ሜክ የሚያደርጉት ነው የሚያጠናው ማለት ነው ሶ ማይክሮ ሌቭል ስኮፑ በጣም እንትን ነው ዋይድ አይደለም ናሮ ነው ጠባብ ስኮፕ መሆኑን የምናየው ሃውስሆልድ እና ፊርሞች ላይ ያለውን ኢንተራክሽን ወይም ዲሲዥን ሜኪንግ ምን ያደርጋል ማለት ነው ያጠናል ማለት ነው ሶ ዲል የሚያደርገው ሃውስሆልድ ኤንድ ፊርምስ ሜክስ ዲሲዥን ኤንድ ሃው they interact in the specific market የሚለውን ነገር አለመርሳት ነው እሺ ሌላኛው main branch of economy macro economics የምንለው ነው macro economics is a branch of economics that deals with the effect and consequences of the aggregate behavior of all decision making units in a certain economy በአንድ ኢኮኖሚ ውስጥ ያሉ አግሪጌት ስንል አጠቃላይ ያሉትን ውሳኔዎች የሚያጠናልን አሁን ቀደም ማይክሮ ኢኮኖሚክስ ላይ ምናለን ስለ አንድ ፈርም ሊሆን ይችላል ስለ አንድ ሃውስ ሆልድ ኢንዲቪጁዋል ዲሲዥን ሜኪንግ ነው የሚያጠናልን ብለናል ነገር ግን ይሄ የሚያጠናልን ስለ aggregate behavior of all decision making units የሁሉም decision make የሚያደርጉ ዩኒቶች aggregate ወይም አጠቃላይ ኢኮኖሚ የሚያጠናልን macro economics ብለን ልንጠራው እንችላለን in other words it is an aggregative economics that examines interrelation among various aggregates their determination and the causes of fluctuations in them ለምሳሌ fluctuations ማርኬት ላይ የሚፈጠሩ የዋጋ ግሽበቶች ሊሆን ይችላል ያሉ የዋጋ ጭማሪዎች ሊሆን ይችላል እነዚህን ምን ለማድረግ ለማጥናት ሁሉንም ኤግዛማይን የሚያደርግ የሁሉንም አግሪጌት ወይም የሁሉንም አጠቃላይ የሚገልጽልን ማክሮ ኢኮኖሚክስ ብለን እንጠራዋለን ማለት ነው እና የነዚህ ኮዙ ምንድነው አሁን ለምሳሌ ማርኬት ላይ ፍላክቹዌሽን ሲፈጠር የነዚህ ኮዙ ምንድነው የሚለውን as a whole የሚያጠናልን ማክሮ ኢኮኖሚክስ ነው እንለዋለን ማለት ነው it looks at the economy as a whole and discuss about the economy in a wide phenomenon አሁን ቅድም ማይክሮ ኢኮኖሚክስ ላይ ምን ብለናል ናሮ ነው ቪው የሚያጠናው ስለ አንድ ሃውስ ሆልድ ስለ አንድ ፊርም ስለ አንድ ኢንዱስትሪ ነው ብለናል ግን ይሄኛው ዋይድ የሆነ ፌኖሜና ነው ዋይድ ስለሆነው ስለ ኢኮኖሚ አጠቃላይ ኢኮኖሚ ለምሳሌ አጠቃላይ ስለ ሀገሪቷ ኢኮኖሚ ሊሆን ይችላል ስለዚህ የሚያጠናልን የኢኮኖሚክስ ሜን ብራንች ብለን ልንጠራው እንችላለን ማለት ነው ማይክሮ ኢኮኖሚክስ ኦኬ ሶ ወደ ቀጣዩ ስንሄድ ማየት ያለብን ዲፈረንሳቸው ምንድነው የማይክሮ እና የማክሮ ኢኮኖሚክስ ካልን ማይክሮ ኢኮኖሚክስ ስተዲ ኢንዲቪጁዋል ኢኮኖሚክ ዩኒትስ ነው ማክሮ ደግሞ ስተዲ አስ ኤ ሆል ነው እዚህ ጋር ማየት ያለብን ኢንዲቪጁዋል እና አስ ኤ ሆል የሚለው ነገር ነው ዲፈረንት የሚሆነው ወይም ኢትስ አግሪጌት ማለት አጠቃላይ ድምር ማለት ነው ሶ ይሄን መርሳት የለብንም ሁለተኛው ዲልስ ዊዝ ኢንዲቪጁዋል ኢንካም ኢንዲቪጁዋል ፕራይስስ ኢንዲቪጁዋል አውትፑትስ ገባችሁ ኢንዲቪጁዋል በግል ደረጃ ነው ይሄ ነገር ኢንካሙም ፕራይሱም
አውትፑቱ የሚወጣው የሚገባውን ገቢም ወጪም ያለውን ዋጋ በግል ደረጃ ነው የሚተመነው በምን ጊዜ በማይክሮ ኢኮኖሚክስ ጊዜ በማክሮ ግን ናሽናል ኢንካም ብሔራዊ ነው ወይም አንድ ሁሉን አቀፍ የሆነ አውትካም እና ኢንፑት እና አውትፑት ሌቭል እንዳለው እና እዚህ ጋር ለምሳሌ አሁን ኢትስ ሴንትራል ፕሮብሌም ኢዝ ፕራይስ ዲተርሚኔሽን ኤንድ አሎኬሽን ኦፍ ሪሶርስ ይላል እዚህ ጋር ምንድነው ሴንትራል ፕሮብሌም የሚባለው ይሄ ዋጋ ገለጻና ይሄ ሪሶርሶችን አሎኬት የማድረግ ላይ ነው እዚህ ጋር ግን ሴንትራል ፕሮብሌሙ ኢትስ ኦፍ አ ሌቭል ኦፍ ኢንካም ኤንድ ኤምፕሎይመንት ነው ማክሮ ካለን አት ዘ ላርጅ አት ዘ ናሽናል ሌቭል ነው ሶ አት ዘ ናሽናል ሌቭል ከሆነ ምናወጣው ምናስገባው ገቢና ኤምፕሎይመንት የሥራ ፈጠራ ወይም የሥራ እድል ምን ያደርጋል ማለት ነው ሴንትራል ፕሮብሌም ይሆንበታል ማለት ነው ሶ እነዚህ ሴንትራል ፕሮብሌሞች ናቸው እና አጠቃላይ እዚህ ያሉት በቃ ኢንዲቪጁዋል ነው ማይክሮ ላይ ያሉት ካያችሁ ኢንዲቪጁዋል ኢንካም ኢንዲቪጁዋል ሴቪንግ ኢንዲቪጁዋል ፕራይስ ነው የሚገልጸው እዚህ ጋር ግን ናሽናል ዊዝን አስ አ ሆል ነው የሚወስደው ማለት ነው ጀነራል ፕራይስ ሌቨል ናሽናል አውትፑት አግሪጌት ኮንሰፕሽንስ ሶ የሁለቱ ልዩነት ቤዚክ ልዩነት ምንድነው ይሄ ኢንዲቪጁዋል ኢኮኖሚክ ዩኒት ነው ያለው ማይክሮ ኢኮኖሚክስ ማክሮ ካለን ደግሞ አስ አ ሆል ኢኮኖሚክ ዩኒት ነው ያለው ማለት ነው ወደ ቀጣዩ ስንሄድ የምናየው ኦኬ እሺ አሁን ስለ ማይክሮ እና ማክሮ ኢኮኖሚክስ እንደዚህ ካልን both microeconomics and macroeconomics are complementary to each other አሁን ለምሳሌ ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ ቅድም ዲፈረንሳቸውን ብናይም ግን የሚነጣጠሉ አይደሉም ኮምፕሊመንተሪ የሆኑ ናቸው ብለን ልንገልጻቸው እንችላለን that is microeconomics cannot be studied in isolation from microeconomics ምክንያቱም ማክሮ ኢኮኖሚክስን ስናጠና ከማይክሮ ኢኮኖሚክስ አይሶሌት አድርገን ወይ ነጥለን ልናጠናው ስለማንችል ሁለቱ ምንድናቸው ኮምፕሊመንተሪ ናቸው ብለን ልንገልጻቸው እንችላለን ሌላኛው what is positive and normative analysis ነው የምናየው in economics can be analyzed from two perspective economicsን እንዴት አናላይዝ ልናደርገው እንችላለን እንዴት ልንተነትነው ልንገልጸው እንችላለን የሚለውን ስናይ በሁለት መንገዶች ነው ወይም በሁለት ፐርስፔክቲቮች ነው positive economics and normative economics ብለን ነው የምንገልጸው positive economics ምንለው it's concerned with the analysis of facts and attempts to describe the world as it is positive የሆነ ኢኮኖሚክስ ወርልድን እንዳለው አሁን በምን አይነት ሁኔታ ላይ ነው የሚገኘው ምን አይነት ኢኮኖሚክ ሲስተም ነው ያለው የሚለውን የሚያጠናልን ኮንሰርን የሚያደርገው ስለ ፋክት ስለ እውነታ ስላለው ነገር ነው የሚያጠናው እና እሱን ዲስክራይብ ለማድረግ ለመግለጽ ነው የሚሞክረው it tries to answer the questions what was what is or what will be የሚመልሳቸው ጥያቄዎች ደግሞ በፊት ምን ነበረ አሁን ምንድነው እና ወደፊት ምን ይሆናል ብሎ ኢኮኖሚውን ምን የሚያደርግልን የሚተነትንልን የሚያብራራልን ወይም የሚያጠናልን ማለት ነው it does not judge a system as good or bad better or worse አሁን ኢኮኖሚክስን ጥሩ ነው መጥፎ ነው ከበፊቱ የተሻለ ነው ወይስ ከበፊቱ በጣም የባሰ ደረጃ ላይ ነው ያለው ብሎ ጀጅ አያደርግም ያለውን ነገር ምን ነበረ አሁን ምን ቦታ ላይ ያለው ወደፊት ምን ይሆናል የሚለውን የሚገልጽልን እንጂ ጀጅ የማያደርግልን ፐርስፔክቲቭ ኦፍ ኢኮኖሚክስ ምን እንለዋለን ፖዚቲቭ ኢኮኖሚክስ ብለን ልንገልጸው እንችላለን ማለት ነው ወደ ቀጣዩ ስንሄድ የምናየው ለምሳሌ አሁን ኤግዛምፕል እኔ እዚህ ጋር ለምሳሌ the current inflation rate in Ethiopia is 12% እዚህ ጋር ስናይ it's fact ነው ኦኬ ፋክት ነው የተቀመጠ ፋክት ነው ማለት አሁን ሪሰርች ተደርጎ የተቀመጠን ፋክት ነው የገለጸልን ጀጅ አላደረገም ቀጥታ ፋክቱን ነው የገለጸልን እዚህ ጋር poverty and unemployment are the biggest problems in Ethiopia ይሄው እውነታ ነው ፋክት ነው ሶ እውነታን በኢኮኖሚክስ ስንገልጽ በምንድነው የምንገልጸው በፖዚቲቭ አናሊሲስ መሆኑን ማየት ነው ሁለተኛው normative economics ወይም normative analysis ነው it deals with the question like what ought to be or what the economy should be እዚህ ጋር ምንድነው የሚያደርገው ኢኮኖሚው ምን መሆን አለበት እንዴት ቢሆን አሪፍ ነው ብሎ ነው ሶ ጀጅመንት እንዳለው አለመርሳት ነው ከፖዚቲቭ ጋር የሚለያየው ኖርማቲቭ ኢኮኖሚክስ ጀጅ ያደርጋል ወይም ፕሪዲክት ያደርጋል የወደፊቱ ማለት ነው እዚህ ጋር evaluates the desirability of alternative outcomes based on one's value judgment about what is good or what is bad እዚህ ጋር ምንድነው የሚያየው ኢቫሉዌት ያደርጋል አሁን alternative outcomes ማለት አሁን በሚመጣው አማራጮች እነዛ አማራጮች ላይ ያሉት ውጤቶች አሉ በዛ ውጤት ተመስርቶ ምን ያደርጋል ጀጅመንት ይሰጣል የትኛው ጥሩ ነው የትኛው መጥፎ ነው
የሚለውን ነገር ምን ያደርጋል judgment ይሰጣል in this situation since normative economics is loaded with judgments what is good for one may not be used the case for the other እዚህ ጋር ምንድነው በቃ judgment ነው እዚህ ጋር መርሳት የሌለብን አንድ ነገር አውትካሙ ታይቶ ያውትካም ጥሩ ነው አይደለም ኢኮኖሚክሱ ላይ አፌክት አድርጓል አላደረገም እሺ እስካደረገስ ምንድነው መሆን ያለበት ኦኬ ያንን ፕሪዲክትም ያደርጋል ወይም ለዛ ነገር የሆነ አድቫይስም ይሰጣል ማለት ነው ሶ ኖርማቲቭ ከተባለ ኖርማቲቭ እና ፖዚቲቭ አናሊሲስ የሚለያዩት ኖርማቲቭ ያ ፋክት ነው የሚያጠናው ፖዚቲቭ ኖርማቲቭ ግን within judgment ነው what is good or what is bad and if it is good what ought to be do if it is bad ወይም መጥፎ ከሆነ what we must do in order to diminish this crisis ብሎ ምን ያደርጋል ያጠናል ማለት ነው ምን normative economics or normative analysis ማለት ነው እሺ ለምሳሌ በኖርማቲቭ ውስጥ የሚካተቱት ኤግዛምፕሎች the poor should pay no taxes አሁን ደሃው ማህበረሰብ ታክስ ወይም ግብር መክፈል የለበትም የሚለው ምንድነው ያን ሰው ኦፒኒየን ነው አንድ ሰው ያለው ጃጅመንት ነው ሌላው መክፈል አለበት ሚል አስተያየት ሊሰጥ ይችላል ስለዚህ ለአንደኛው ኬስ ጥሩ ሊሆን ይችላል ለሌላኛው ደግሞ ሌላ ጃጅመንት ስላለው ሌላኛው ሰው ላይቀበለው የሚችለው ነገር ነው ስለዚህ እዚህ ጋር ጃጅመንትን ያሳየናል there is a need for intervention of a government in the economy አሁን በኢኮኖሚ ውስጥ የመንግስት ጣልቃ ገብነት መኖር አለበት የሚለው ይሄ ምንድነው ጃጅመንት ነው የሆነ ኦፒኒየን ነው ሰጀስት ያደረገው ጣልቃ መግባት የለበትም አለበትም የሚል ሊኖር ይችላል ማለት ነው ስለዚህ ኖርማቲቭን በዚህ በሁለቱ ኤግዛምፕሎች ገልጸናቸዋል ሌላኛው ኢንዳክቲቭ ኤንድ ዲዳክቲቭ ሪዝኒንግ በኢኮኖሚክስ ውስጥ ምንድናቸው የሚለውን ነው የምናየው ኦኬ ኢንዳክቲቭ ኤንድ ዲዳክቲቭ ሪዝኒንግ ኢን ኢኮኖሚክስ Inductive learning. Inductive is a logical method of reaching at a correct general statement or theory based on several independent and specific correct statements. እዚህ ጋር inductive reasoning ምን ማለት ነው ካልን it's a logical method of reaching at a correct general statement or theory based on several and specific correct statements. እዚህ ጋር ምንድነው ኮንዳክት የምናደርግበት ወይ ጀነራል የሆነን ቲዮሪ ወይም ስቴትመንት አለ is independent ነው ለራሱ ደግሞ ምን አለው ስፔሲፊክ ኮሬክት የሆነ ስቴትመንት አለው ግን ኢንዳክቲቭ ጊዜ ምንድነው የምናደርገው ያን ስፔሲፊክ የሆነ ኮሬክት ስቴትመንት ወዴት እንወስደዋለን ወደ ጀነራል ስቴትመንቱ እንወስዳለን ማለት ነው in short it is the process of deriving a principle or theory by moving from the facts theories from particular to general economic analysis ማለት ነው ወይም from specific correct statements to the correct general statement የምንቀይርበት ሜተድ ምን ይባላል ኢንዳክቲቭ ሪዝኒንግ ይባላል ሶ አይዲያችን ወይም ቪዋችን ወዴት ወዴት ነው shift የሚያደርገው ካልን ከስፔሲፊክ ኮሬክት ስቴትመንት ወደ ጀነራል ኮሬክት ስቴትመንት or from the particular to general economic analysis ነው የምንወስደው ማለት ነው ለምሳሌ example the formulation of generalization of diminishing returns እዚህ ጋር generalization ማለት ይሄ አሁን ሪተርን ማለት ገቢ ነው የሚገባልን ገቢ በጣም እየቀነሰ ከመጣ ያን ገቢ ጠቅለል አድርገን ምን እናረጋግርበት ወይ በምን ወይ ነው በኢንዳክቲቭ ሪዝኒንግ ኦፍ ኢኮኖሚክስ ነው እዚህ ጋር ጄነራላይዜሽን ማለት ይሄ ፕሮሰስ ምን ማለት ነው አንድ ስፔሲፊክ የሆነን ሪተርን ወይም ስፔሲፊክ የሆነን ኢንካም ወዴት ነው የምንቀይረው ማለት ነው ወደ አጠቃላይ ወይም ወደ ጄነራል አድርገን እንቀይረዋለን ማለት ነው ሶ ኢንዳክቲቭ ከተባለን particular to general or from specific correct statement to specific correct statement to general correct statement ነው ማለት ነው ኤግዛምፕሉንም እንደዚህ ያየን ቀጣይ እንሂድ እሺ ለምሳሌ ኢንዳክቲቭ ሜተድ ምን አይነት ስቴፖችን ኢንቮልቭ ያደርጋል የሚለውን ስናይ መጀመሪያ ምንድነው የምናደርገው selecting the problem for analysis ምንሰራበትን መጀመሪያ ፕሮብለም እናደርጋለን select እናደርጋለን ከዛ ምን እናደርጋለን collection classification and analysis of dataን collect እናደርጋለን እንሰበስባለን classify እናደርጋለን እንከፋፍላለን በዛ ዙሪያ ደግሞ analysis ወይም ትንተና እንሰራለን ከዛ ወደ establishing cause and effect relationship between economics phenomena አሁን ከበፊት ካሉት economics phenomenoች ጋር ያለው cause and effect relationship ምንድነው የሚለውን እናያለን ማለት ነው ስለዚህ አሁን እዚህ ጋር ራሱ በዚህ ስቴፕ ምን መረዳት እንችላለን ስፔሲፊክ ወይም ፓርቲኩላር ከሆነ ወደ ጀነራል እንደመጣው መረዳት እንችላለን ማለት ነው ኦኬ ሶ ወደ ቀጣዩ ስንሄድ
deductive reasoning ነው deductive reasoning is a logical way of arriving at particular or specific correct statement starting from a correct general statement arrive የምናደርገው ወደ ስፔሲፊኩ ነው ከይተነስተን ወደ ጀነራል የዛ ተቃራኒ ማለት ነው in short it deals with conclusions about economic phenomena from a certain fundamental assumption or truth or axioms through a process of logical statement እዚህ ጋር logical argument ወይም logical statement ተጠቅመን ምንድነው የምናደርገው ከጀነራል correct statement to specific correct statement convert ወይም change እናደርገዋለን ማለት ነው by using the process of a logical argument the theory may agree or disagree with the real world and we should check the validity of the theory to facts by moving from general to particular ነው major steps in deductive approach include የሚለውን ደግሞ መግንዬ በደም ታስረዳናለች ይሄ በቃ ሊነገር የፈለገው ጀነራል የሆነውን ወደ ፓርቲኩላር ነው የምቀይረው ምንም በመጠቀም ሎጂካል አርጊውመንትን በመጠቀም ማለት ነው እሺ ዲዳክቲቭ ያላቸው ለምሳሌ በምን አይነት ስቴፖች ይገለጻሉ ስንል የመጀመሪያው problem identification ነው ፕሮብሌማችንን አሁንም አይደንቲፋይ እናደርጋለን specification of the assumptions ያሉትን assumptionዎች ያሉትን ነገሮች በኢኮኖሚክ ዙሪያ ያሉትን ነገሮች ምን እናደርጋለን ስፔሲፋይ እናደርጋቸዋለን ከዛ ሃይፖቴሲሳችንን ምን እናደርጋለን ፎርሙሌት እናደርጋለን ስለ አንድ ነገር ያለን ግምት ሊሆን ይችላል ሃይፖቴሲስ ማለት ከዛ ቴስቲንግ the validity of the hypothesis አሁን ያ ሃይፖቴሲስ ምን ያህል ቫሊድ ነው የሚለው ምን እናደርጋለን እናጣራለን ቴስት እናደርጋለን እንሞክራለን ማለት ነው ስለዚህ እዚህ ጋር የሚያሳየን ምንድነው መጀመሪያ ጀነራል ከሆነ ወደ ስፔሲፊክ እንደሄደ ያሳየናል deductive reasoning in economics ይሄን መንገድ እነዚህን ስቴፖች ይከተላል ማለት ነው ለምሳሌ ኤግዛምፕል ስናይ any supply and demand analysis you do is the application of generally accepted principles about demand and supply ለምሳሌ በዲማንድ እና በሰፕላይ ላይ ዙሪያ የምናደርገው አናላይሲስ ምንድነው በፊት አክሰፕትድ የሆኑ ጀነራሊ አክሰፕትድ የሆኑ ፕሪንሲፕሎች አሉ ስለ ዲማንድ እና ስለ ሰፕላይ እነሱን ተመስርቶ ነው የሚሆነው ስለዚህ ባሉት ፕሪንሲፕሎች ተመስርተን ጀነራል ከሆነው ነገር ወደኛ ትንተና ወይም ወደኛ አናላይሲስ ስፔሲፊክ ወደ ሆነው እንመጣለን ማለት ነው ስለዚህ ጀነራል ቱ ስፔሲፊክ የሚለውን ይገልጽልናል ማለት ነው ሌላኛው what is scarcity choice ምንድነው opportunity cost production possibility frontier ምንላቸው ምንድናቸው የሚለውን ደግሞ ቀጥለን እናያለን ማለት ነው ኦኬ እሺ ወደሱ ስንመጣ ምንየው scarcity ነው what does mean scarcity ካለን is the fundamental economic problem that any human society faces in the problem of scarcity እዚህ ጋር scarcity ምንድነው ካለን it's economic problem ነው economic problem ብለን ሁለት ነገር አይነሳን scarcity እና choice so it's economic problem ነው scarcity refers to the fact that all economic resources that a society needs to produce goods and services are finite or limited in supply ይሄ ምንድነው የሚገልጽልን ምንድነው እኛ ሰዎች ወይም ሶሳይቲው አንድን ምርት ወይም አንድን አገልግሎት ለመስጠት ሪሶርስ ያስፈልገናል ያ ሪሶርስ ሊሚትድ ከሆነ የተገደበ ከሆነ ወይም የሚያልቅ ከሆነ ያ ምን ይባላል ስኬርሲቲ ይባላል ወይም እጥረት ይባላል እዚህ ጋር but their being limited should be expressed in relation to human wants እዚህ ጋር ሊሚትድ መሆኑን የምናውቀው ወይም የምንረዳው ግን የሰውን ፍላጎት ተመርኩዘን ነው ወይም አይተን ነው thus that the term scarcity reflects that the imbalance between our wants and the means to justify those wants እዚህ ጋር scarcity arise የምናደርገው ምንድነው በሰው ፍላጎት ተመስርተን ነው እኛ ሰዎች የፈለግነው አለ ያ የፈለግነው ነገር እዛ አቅርቦቱ ላይ ወይም የሚቀርበው ነገር ላይ ከሌለ ምን አጋጠም እንላለን ስኬርሲቲ ይባላል ሶ ስኬርሲቲ ዲፔንድ የሚሆነው ምን ላይ ነው ማለት ነው ዋንትስ ላይ ነው ሶ ኢምባላንስ የሚፈጠረው our wants እና እኛ ሰስቲፋይ የሚያደርገን አማውንት እዛ ላይ ነው ያ ኢምባላንስ ከተፈጠረ ምን ይባላል ማለት ነው ስኬርሲቲ ይባላል ማለት ነው እሺ ቀጥለን ደግሞ አሁን ብዙ ጊዜ ኮንፊውዝድ የሚሆኑ ተርሞች ናቸው ስኬርሲቲ እና ሾርቴጅ ምንላቸው ስለዚህ የነሱን ዲፈረንስ ማየት አለብን መጀመሪያ ስኬርሲቲ ምንድነው የሚለውን ስናይ ከሾርቴጅ የሚለይበት ሎንግ ፔሪድ ኦፍ ታይም ነው ሎንግ ፔሪድ ኦፍ ታይም ነው አሁን ለምሳሌ አንድ ነገር ስኬርስ ነው ሲባል እንብዛም ነው ሲባል የለም ሲባል ምንድነው ፋይናይት የሆነ ወይም ሊሚትድ የሆነ ሪሶርስ ነው ለረጅም ጊዜ ነው በአጭር ጊዜ የሚቀረፍ አይደለም ማለት ነው ለምሳሌ አሁን አንድ አካባቢ ላይ
ዋተር ስኬርስ ነው ብንል ያ ሾርት ተርም ሳይሆን ሎንግ ተርም የሆነ ነገር ነው። ዋተርን የምናገኘው ምንድነው? ናቹራሊ ነው በአብዛኛው የምናገኘው። ስለዚህ ሎንግ ፒሪየድ ኦፍ ታይም የሚወስድ እጥረት ወይም እንብዛም መሆን የአንድ ነገር ወይም የአንድ ሪሶርስ እንብዛም መሆን ስኬርሲቲ ብለን ልንገልጸው እንችላለን። ሾርቴጅ ደግሞ ስንል ሾርት ፒሪየድ ኦፍ ታይም ነው። አንድ ነገር የሌለው ለአጭር ጊዜ ሊሆን ይችላል። ለምሳሌ እጥረት ብንለው ሾርቴጅን የዘይት እጥረት ቢያጋጥም በጣም ዋንት ካለ ወይም ኒድ ካለ እሱን ምን ማድረግ እንችላለን? ከየሆነ ጊዜ በኋላ ማግኘት እንችላለን። ሾርት ፒሪየድ ኦፍ ታይም ነው። የዛ ፕሮዳክት ወይም የዛ ነገር አቬይለብል አለመሆን ነው። በዛ ሰዓት አቬይለብል አለመሆን ነው እንጂ ሎንግ ፒሪየድ ኦፍ ታይም የሚፈጅ አይደለም ብለን ልንገልጸው እንችላለን። ስለዚህ ስኬርሲቲ ሎንግ ፒሪየድ ኦፍ ታይም ነው። ሾርቴጅ ደግሞ ለሾርት ፒሪየድ ኦፍ ታይም ለሆነ ለሚያጋጥመን እጥረት ብለን ልንገልጸው እንችላለን ማለት ነው። ስኬርሲቲ የምንለው have no consumed price እኛ ኮንሱም የምናደርግበት ምን የለውም ፕራይስ የለውም ዋጋ የለውም። ግን ሾርቴጅ የምንለው ምንድነው? ኮንሱም የምናደርገው ፕራይስ አለው ማለት ነው። ኮንሱምድ የምናደርገው እኛ የምንጠቀምበት ወይም የምንገለገልበት የራሱ የሆነ ዋጋ አለው ብለን ልንገልጸው እንችላለን። ስለዚህ the difference between scarcity እና shortage ይህንን ይመስላል። ኦኬ ወደ ቀጣይ ስንገባ ሪሶርስስ ነው። ሪሶርስስ በሁለት ይከፈላል፣ ፍሪ ሪሶርስ እና ስኬርስ ሪሶርስ። ፍሪ ሪሶርስ ምንድነው ካለን ሪሶርስ is said to be free if the amount available to society is greater than the amount people desire at zero price። ይሄ ማለት ፍሪ ማለት ነፃ ነው። at zero price ሆኖ ምንድነው ሰዎች ከሚፈልጉት በላይ ያንን ነገር ሲያገኙ ማለት ነው። it's the amount is said to be free if the amount ወይም ያ ነገር ሰዎች ከሚፈልጉት በላይ ሲገኝ ወይም ሰዎች ከሚፈልጉት በላይ ሲያገኙ ምን ይባላል? ፍሪ ሪሶርስ ይባላል። ምን at zero price። ኤግዛምፕል ሰንሻይን ካየነው አሁን ሰንሻይን አሁን የፀሐይ ብርሃንን የምናገኘው እኛ ከምንፈልገው በላይ ነው። ግን at zero price አንከፍልበት ምንም አልበትም። ግን እኛ ከምንፈልገው በላይ የምናገኘው ሪሶርስ ምን ይባላል? ፍሪ ሪሶርስ። እዚህ ጋር ሁለት ነገር አለ። ምንድነው የሚለው? the amount available to a society እኛ የምንፈልገው ወይም እኛ ጋር የሚገኝ ወይም ለኛ ቅርብ የሆነና the amount people desire at zero price እኛ በቃ ከፈለግነው ገባሽ እኛ እናገኘው ከምንወደው ነገር ከሱ በላይ ከሆነ ከምንፈልገው ነገር በላይ ካገኘ ምን ይባላል? ያ ፍሪ ሪሶርስ at zero price የሚለው ነገር አለመርሳት ነው። scarce ደግሞ a resource is said to be scarce or economic resource when the amount available to a society is less than what people want to have at zero price። አሁን ስኬርስ ሪሶርስ ደግሞ ምንለው ምንድነው? ያ ነገር የሚገኘው በጣም በትንሽ አማውንት ነው። ያ ሰው ከሚፈልገው አማውንት በጣም ያነሰ ነው ማለት ነው። እዚህ ጋር ምንድነው? when the amount availability ማለት የሚገኝበት when the amount available to a society is less than to what people want እኛ ሰዎች ከምንፈልገው በታች ስናገኝ availabilityውን ስናገኝ ምን ይባላል? ያ ስኬርስ ሪሶርስ ነው። by ምን at zero price። ይሄ ምንድነው? at zero price ማለት እኛ ማግኘት ወይም እኛ የምንፈልገው at zero price ነው። ግን ከሱም በታች ከሆነብን ያ ምን ይባላል? ኢኮኖሚክ ሪሶርሱ ስኬርስ ሪሶርስ ይባላል ማለት ነው። እሺ ስኬርስ ሪሶርሶች ምንድናቸው የሚለውን ስናይ ቅድምም ስኬርሲቲ እና ሾርቴጅን ስንገልጽ ያየናቸው ናቸው። ለምሳሌ all types of human resources ለምሳሌ የሰው ኃይል ሊሆን ይችላል፣ ማኑዋል ሊሆን ይችላል፣ intellectual skilled and specialized labor ሊሆን ይችላል። የነዚህ እንብዛም መሆን በብዙ አለመገኘት ሊሆን ይችላል ስኬርሲቲ። most natural resources like land especially fertile land የሆነ ለም የሆነ ምድር ሊሆን ይችላል፣ ሚነራልስ ሊሆን ይችላል፣ ማዕድናት ሊሆን ይችላል፣ ክሊን ዋተር ቅድም ብለናል፣ ውሃ ሊሆን ይችላል፣ ፎረስት ዋይልድ አኒማሎች የምንላቸው እነዚህ ናቹራሊ በተፈጥሮ የምናገኛቸው ሪሶርሶች እንብዛም ሲሆኑ ምን እንለዋለን? ስኬርሲቲ እንለዋለን ብለናል። ስለዚህ ስኬርስ ከሆኑ ሪሶርሶች መካከል ናቹራል ሪሶርሶች ይጠቃለላሉ። ሌላ ደግሞ all types of capital resources like machines, intermediate goods, infrastructure ያሉን ኢንፍራስትራክቸሮች መዋቅሮች ለምሳሌ ማሽኖች ሊሆን ይችላል፣ ካፒታል የሆኑ ሪሶርሶች እነዚህም እንብዛም መሆን ስኬርሲቲ ተብሎ ምን ሊደረግ ይችላል? ሊገለጽ ይችላል። በአጭር ጊዜ ምን ሊደረግ አይችልም? ሊስተካከል አይችልም። ሎንግ ፔሪድ ኦፍ ታይም የሚፈጅ ነው ማለት ነው። ስለዚህ ነው ስኬርሲቲ ወይም ስኬርስ ሪሶርስ ናቸው ብለን የምንገልጻቸው ማለት ነው።
all types of entrepreneurial resources entrepreneurial ስንል ምንድነው ኢንተርፕረነሮች ስራ ፈጣሪዎች እንላቸው ናቸው አይደለ የነሱን እንደዚህ አይነት ኢንተርፕረነር የሆኑ ሪሶርሶች የነሱ እንብዛም መሆን ሊሆን ይችላል ማለት ነው ስለዚህ እነዚህ ናቸው ምን ሊሆኑ ስኬር ሊሆኑ የሚችሉት ሪሶርሶች በአጭር ጊዜ መፍትሄ ሊገኝላቸው የማይችል ሎንግ ፔሪድ ኦፍ ታይም የሚወስዱ ብለን ልንገልጻቸው እንችላለን ማለት ነው ቀጥለን ደግሞ ኢኮኖሚክ ሪሶርሶች እንዴት ክላሲፋይ ተደርጓል ወይም በምን ካታጎሪ ተቀምጠዋል የሚለው እናያለን አራት ካታጎሪዎች አሏቸው ኢኮኖሚክ ሪሶርሶች ኦኬ ሶ ወደ ቀጣዩ ስንሄድ ግን ላይክ ሼር ሰብስክራይብ ማድረጎትን እንዳይረሱ ወደ ቀጣዩ ስንሄድ ኢኮኖሚክ ሪሶርሶች በአራት ይከፈላሉ አይደል በዚህ ስላይድ ሶስቱን ነው labor land capital labor refers to the physical as well as the mental effort of human beings in the production and distribution of goods the reward of labor is wage ማለት ምንድነው የወር ክፍያ ማለት ነው so labor ምን ማለት ነው የሰው ነው human being ያለው አይምሮም ሊሆን ይችላል ፊዚካልም የጉልበት ሊሆን ይችላል ወይም በአይምሮ ሊሆን ይችላል ምንድነው ኢፈርቱ ኦኬ ኢፈርቱ ጥረቱ ምን ይባላል ያ ሌበር ይባላል የሰው ኃይል ማለት ነው ሌላ አዲስ ነገር የለው የሰው ኃይል በሁለት መልኩ ጥረት ሊኖር ይችላል የአይምሮ ሊሆን ይችላል ወይም የጉልበት ሊሆን ይችላል being in the production and distribution of good and service ይሄ ማለት ፕሮዳክሽን ማለትም ጉዶችን የማምረትና ሰርቪሶችን የማግኘት ወይ ማሰራጨቱን ያ ፕሮሰሱ በምንድነው የሚከናወነው በሌበር ነው ሌበር ማለት የሰው ልጅ የሚኖረው ኃይል በምን ኃይል በፊዚካል ሊሆን ይችላል ወይም በሜንታል ሊሆን ይችላል ማለት ነው land ደግሞ refers to the natural resource of all the free gifts of the nature usable in the production of goods and service the reward for the service of the land is known as rent ይባላል እዚህ ጋር ምንድነው ላንድ ምን ማለት ነው ካልን ናቹራል ሪሶርስ ነው ወይም ፍሪ ጊፍት የሚባለው ምንድነው በጣም ናቹራል ዩዘብል እኛ በተፈጥሮ የምንጠቀምበት ነው ምንን ለማድረግ ወይም ምርትን ወይም ሰርቪስን ፕሮዳክት ለማድረግ ማለት ነው እና the reward for the service of the land is known as ኪራይ ይባላል መሬትን ያንድን አካባቢ መሬት ስንወስድ ምንድነው ለዛ ሪዋርድ ምንድነው ኪራይ ነው ላከራዩ ማለት ነው so land is the natural resource or is natural usable የሆነ free gift የተሰጠን ምንድነው land ነው ማለት ነው ሶስተኛው ካፒታል ነው it refers to the all manufactured inputs that can be used to produce other goods and services እዚህ ጋር ምንድነው የሚነግረን ምንድነው ካፒታል የምንለው ምንድነው ማኑፋክቸርድ ኢንፑትን የያዘ ነው ወይም ሮ ማቴሪያልን የያዘ ነው ያ ሮ ማቴሪያል ምንድነው ያንን ጉድ ኤንድ ሰርቪስ ለማምረት የሚያግዘን ምንድነው ሮ ማቴሪያል ወይም ማኑፋክቸርድ ኢንፑት ግብአት የሚሆኑ ነገሮች ምን ይባላሉ ካፒታል ይባላሉ ማለት ነው ኤግዛምፕል ለምሳሌ ኢኩዊፕመንት machinery transport communication facilities rewards of service capital እነዚህ ምንድናቸው ወይም ካፒታል ምንድናቸው እነዚህ ግብአትነት ነው አንድን ፕሮዳክት ለማምረት ግብአት የሚሆኑ ነገሮች ምንድን ይባላሉ ካፒታል ይባላሉ the reward for the service of the capital is interest ሪዋርዱ ወይም ያንድ ካፒታል ሰርቪስ ሪዋርዱ ምንድነው ማለት ነው ኢንተረስት ቦኑን አለመርሳት ነው ማለት ነው ወደ ቀጣዩ እናምራ አራተኛው ደግሞ ምንድነው entrepreneurship ምንለው ነው entrepreneurship refers to a special type of human talent that help to organize manage other factors of production to produce goods and service and takes risk of making losses entrepreneurship ስንል በአጠቃላይ ምን ማለታችን ነው ስራ ፈጣሪ ማለታችን ነው ስፔሻል ታይፕ ሆነ የተለያየ የሰው ታለንት ብቃት ወይም ችሎታ ምኖችን የተለያዩ ፋክተሮችን ፕሮዳክሽኖችን ጉድሶችን ምን የማድረግ ማኔጅ የማድረግ ብቃት ብለን ልንገልጸው እንችላለን ማለት ነው የኢንተርፕረነርሺፕ ሪዋርዱ ምንድነው ብለን ስንገልጽ the reward for entrepreneurship is called profit ወይም ትርፍ የምንለው የኢንተርፕረነርሺፕ ሪዋርድ ነው ብለን ልንገልጸው እንችላለን ማለት ነው አሁን ኢንተርፕረነርሺፕ ብለን ከገለጽን በዚህ ውስጥ ምን አሉ ኢንተርፕረነሮች አሉ አይደለ ኢንተርፕረነሮች ምንድናቸው ሚለውን ስናይ entrepreneurs are individuals who organize factors of production to produce goods and services አሁን ፋክተሮችን የተለያዩ ለፕሮዳክሽን ለማምረት የሚጠቅሙንን ጉዶችና ሰርቪሶችን እነዚህን ኦርጋናይዝ የሚያደርጉልን ሰዎች ኢንተርፕረነሮች ብለን ልንገልጻቸው እንችላለን and they make basic business policy decisions የተለያዩ ፖሊሲ
ዲሲዥኖችን የሚወስዱልንም እነሱ ናቸው ኢንተርፕረነሮች ናቸው they introduce new inventions and technologies into business practice የተለያዩ አዳዲስ የሆኑ ግኝቶችን ፈጠራዎችን ለምሳሌ በቴክኖሎጂ ዘርፍ ሊሆን ይችላል እነሱን introduce የሚያደርጉልን ሰዎችም ኢንተርፕረነር ብለን እንጠራቸው እንችላለን they look for new business opportunities አዲስ ስለሆነ ስለ ቢዝነስ እድል የሚያገኙበት መንገድ የሚፈልጉን ሰዎች ምን እንላቸዋለን ኢንተርፕረነርስ እንላቸዋለን they take risks of making losses አሁን ሪስክ አለው ኢንተርፕረነር መሆን ሪስክ አለው ትርፍ አለው አንዳንድ ጊዜ ደግሞ ኪሳራዎችም ሊያጋጥሙት ይችላል ስለዚህ እነዚህን ሪስኮች የሚወስዱትን ሰዎችም ኢንተርፕረነርስ ብለን ልንጠራቸው እንችላለን ማለት ነው እሺ ወደ ቀጣዩ ስንሄድ የምናየው scarcity doesn't mean shortage. We have already said that good is said to be scarce if the amount available is less than the amount people wish to have at zero price. scarcity shortage አለመሆኑን በቀደሙ ስላይድ መግዲ በደንብ አስረድታናለች እና ስኬርስ ማለት ምንድነው እኛ ምን አማውንት ወይም የዛ ነገር የሚገኝበት አማውንት እኛ ከመንፈልገው ፍላጎት ሲያንስ at zero price ምን ይባላል ይሄ scarcity መሆኑን አስረድቶናል ማለት ነው choice እንግባ if resources are scarce then the output will be limited if output is limited then we cannot satisfy all our wants so choice must be made እዚህ ጋር ምንድነው የሚገልጸው choice ምንድነው ማለት ምርጫ ማለት ነው ኦኬ ምርጫ ደግሞ የሚነሳው ምንድነው ከስኬርስ ነው ከእጥረት ነው ይሄ ምን አለ due to the problem of scarcity individuals firms and government are forced to choose as to what output to produce so እዚህ ጋር ምንድነው የምናየው ማለት ነው የአንድ ነገር እጥረት አንድ ነገር እጥረት ሲያጋጥም ምን ተፈጠረ ይባላል አውትፑቱ ሊሚትድ ወይ ምናወጣው ወጪ በጣም ሊሚት እናርጓለን እንቀንሷለን ያ ከቀነስነው ምን ያደርገናል እኛ ልናሳካው ወይም እኛ ሊያረካን የሚችለው ነገር ፍላጎታችን እያነሰ ይመጣል ያ ፍላጎታችን ካነሰ ምንድነው ምርጫ መምረጥ አለብን አንድን ምርጫ መምረጥ አለብን ያ ምርጫ ነው choice የሚባለው በኢኮኖሚክስ ማለት ነው so due to the problem of scarcity all individual firms and government are forced to choose what output to produce በስኬርሲቲው አማካኝነት ምን አውትፑት ራሱ እናምረት ብለው ምንድነው የግድ መምረጥ ያለባቸው ነገር ይኖራል ማለት ነው in what quantity what output not to produce in short scarcity implies choice በቃ for the basement for choice ምንድነው scarcity ነው በኢኮኖሚክስ አንድን ነገር ለመምረጥ ምንድነው ቤዝመንቱ scarcity ወይም እጥረት ወይም የዛ ነገር እጦት ምን ያደርገናል እንድንመርጥ ያረጋናል ማለት ነው ሶ እንቺን ቃል እንዳንረሳ scarcity implies choice የሚለውን ቃል አለመርሳት ነው እሺ አሁን scarcity implies choice ስንል ምን ማለታችን ነው choice in turn implies cost ማለታችን ነው scarcity ምንን imply ያደርጋል choiceን ወይ ምርጫን imply ያደርጋል ምርጫ ደግሞ costን imply ያደርጋል ብለን ልንገልጸው እንችላለን that means whenever choice is made an alternative opportunity is sacrificed ለምሳሌ አንድ ነገር ስንመርጥ ወይም ምርጫ ስናደርግ አንድ ነገር sacrifice ያደረግን ነው አንድ ነገር መስዋዕት ያደረግን ነው ማለት ነው this cost is known as opportunity cost እና የምናወጣውን ወጪ በዚህ ፕሮሰስ ውስጥ ወይም በዚህ ሂደት ውስጥ የምናወጣውን ወጪ ደግሞ opportunity cost ብለን ልንገልጸው እንችላለን ማለት ነው እስካሁን ድረስ ያየናቸውን ጀነራላይዝ ለማድረግ ይሄንን እዚህ ጋር ያለውን መጠቀም እንችላለን ለምሳሌ scarcity ምንድነው ሊሚትድ የሆነ ሪሶርስ መኖር ነው ሊሚትድ የሆነ ሪሶርስ ሲኖረን ደግሞ ሊሚትድ የሆነ አውትፑት አለን ሊሚትድ የሆነ አውትፑት ሲኖር ደግሞ ሳቲስፋይ ማድረግ አንችልም ኒዶቻችን ወይም ዋንቶቻችን ፍላጎቶቻችንን ከዛ ወዲያ choice ምርጫ እናካሄዳለን ይሄ choice ደግሞ ምን ኢንቮልቭ ያደርጋል ኮስትን ኢንቮልቭ ያደርጋል ይሄ ኮስት ደግሞ ምን ብለን እንጠራዋለን ኦፖርቹኒቲ ኮስት ብለን እንጠራዋለን ብለን እስካሁን ያወራነው ነገር በዚህ ጀነራላይዝ ማድረግ እንችላለን ማለት ነው እዚህ ጋር በመታዩት እሺ መግዲ እዚህ ደስ ያለ ነገር ምንድነው ነገርሽ በቃ የዚህ ሁሉ ፖይንት አንዱ ነገር ምንድነው scarcity implies choice implies cost በቃ በሶስት ቃል ዘጋ ነው ማለት ነው እሺ ወደ ቀጣዩ ስንሄድ ማየት ያለብን ምንድነው opportunity cost ምን ማለት ነው In a world of scarcity, a decision to have more than one of thing at the same time means a decision to have a less of another thing. እዚህ ጋር ምንድነው አማርኛ ቃሉ ምን ይላል ሁለት እግር ካለ ሁለት ዛፍ ላይ መወጣት አይችልም ይላል so ኢኮኖሚክስ ላይም ስናመጣው opportunity cost ምን ማለት ነው ካለን scarcity ካጋጠመን choice ያስፈልገናል አንድ ነገር ስንመርጥ አንድ ነገር መስዋዕት አድርገን
ይሄ ነው ኢኮኖሚክስ ወይም ኦፖርቹኒቲ ኮስት ኮንሰፕቱ እሺ እዚህ ጋር ደግሞ ለምሳሌ አንድ መጨመር የምፈልገው ነገር ዲሲዥን ቾይስ ስንመርጥ አንደኛውን ነገር ሙሉ ለሙሉ ሳክሪፋይ ማድረግ ላይኖርብን ይችላል ለስ መጠቀም ለምሳሌ አንደኛውን ነገር በብዛት መጠቀም አንደኛውን ደግሞ ሳክሪፋይ ያደረግነው ስንል ለስ በሆነ ባነሰ መንገድ መጠቀምም ሊሆን ይችላል ማለት ነው እዚህ ጋር the value of the next best alternative that must be sacrificed is therefore the opportunity cost of the decision እዚህ ጋር ምንድነው አንድ ነገር ለማግኘት አንዱን ሳክሪፋይ እናደርጋለን ያ ሳክሪፋይ የምናደርገው ነገር ምንድነው opportunity cost ነው ማለት ነው ኦኬ opportunity cost ነው በኤግዛምፕል በደንብ ይገባናል ብዬ አስባለሁ እዚህ ጋር ዴፊኒሽን ምን ይላል መሰለሽ opportunity cost is the amount or the value of the next best alternative that must be sacrificed መስዋዕትነት አንድን ነገር ለማግኘት አንዱን መስዋዕት እናደርጋለን ያ መስዋዕት የምናደርገው ነገር ያ መስዋዕት የምናደርገው ጉድስ ወይ ምርት ምን ይባላል opportunity cost ይባላል in order to obtain one or more unit of a product from the other one ከአንዱ የበለጠ ፕሮዳክት ለማግኘት አንዱን ሳክሪፋይ እናደርጋለን ሳክሪፋይ የምናደርገው ነገር ነው ምን የሚባለው opportunity cost የሚባለው ማለት ነው መግዲዬ በኤግዛምፕል በደንብ አድርጋ ታስረዳናለች እሺ እዚህ ጋር አንድ ኤግዛምፕል ወሰድን for example suppose the country spends all of its limited resource on the production of clothes or computer ለምሳሌ አንድ ሀገር ሁሉም ያለውን limited resourceን ምን ፕሮዲዩስ በማድረግ ልብስና ኮምፒውተር ፕሮዲዩስ በማድረግ ወጪ አወጣ ብለን እንግለጽ if a given amount of resource can produce either 1 meter of clothes or 20 units of computer then the cost of 1 meter of clothes is the 20 units of computer that must be sacrificed in order to produce a meter of clothes አሁን መጀመሪያ ምንድነው 1 ሜትር ልብስን ነው የሚያመርተው እና 20 ዩኒት ኦፍ ኮምፒውተሮችን ነው የሚያመርተው ስለዚህ የ1 ሜትር ክሎዝን ምን ለማድረግ ኮስት ለማግኘት 20 ምን ዩኒት ኦፍ ኮምፒውተር ምን መሆን አለበት ሳክሪፋይ መሆን አለበት ማለት ነው ስለዚህ አሁን እዚህ ጋር ቾይስ ነው ሜድ ያደረግነው ከክሎዝ እና ከኮምፒውተር ክሎዝን መርጠናል ግን አሁን ክሎዝን ስንመርጥ ለ1 ሜትር ክሎዝ 20 ኮምፒውተሮችን 20 ዩኒትስ ኦፍ ኮምፒውተሮችን ምንድነው ሳክሪፋይስ ነው የምናደርገው ማለት ነው ስለዚህ በዚህ ዙሪያ የምናወጣው ወጪ ደግሞ ምን እንለዋለን opportunity cost ብለን እንጠራው እንችላለን ማለት ነው okay so ወደ ቀጣዩ ስንሄድ ማየት ያለብን ምንድነው ለምሳሌ when we say opportunity cost we mean that it's measured in goods and service but not in money costs in money cost measure አይደረግም ወይም በዛ ምርት ወይም በዛ አገልግሎት ነው እንትን የሚደረገው ሁለተኛው it should be line with the principle of substitution ይሄ ምን ማለት ነው principle of substitution በሚለው ነገር ላይ ላይን መደረግ አለበት substitution ማለት ምን መሰለሽ መቀየር ነው አይደለ አንድ መተካት አንድ ነገር ለአንድ ነገር መተካት እዚህ ጋር እኮ አንድን ፕሮዳክት ለማምረት ስንል ነው የአንድን ፕሮዳክት ዋጋ ወይም ኢንፑት ሌቭላችንን የምንቀንሰው ተግባባን እዚህ ምን አንድ የምታደርጊው ነገር አለ ልክ ነው አሁን ለምሳሌ ግን አሁን አንድ ነገር ሳክሪፋይ አደረግን ማለት ሙሉ ለሙሉ መተው ብቻ ላይሆን ይችላል መተውም ሊሆን ይችላል ሳንተውም ስንቀር ለምሳሌ 1 ሜትር ክሎዝ እና 20 ዩኒትስ ኦፍ ኮምፒውተር ፕሮዲዩስ የምናደርግ ከሆነ በቀጣይ 2 ሜትር ኦፍ ክሎዝ ፕሮዲዩስ ካደረግን ያለንን ምን የኮምፒውተር መጠን መቀነስ ማለት ነው አንዱ less ሲሆን አንዱ ደግሞ more ሲሆን በዛ ጊዜም ቾይስ ሜት ተደረገ less የሆነው ሳክሪፋይ ሆነ ብለን መግለጽ እንችላለን ማለት ነው ለዛ ነው ለምሳሌ አሁን እዚህ ጋር ካየ ነው ፉድን እኔ ኮምፒውተርን ፉድ በሜትሪክ ቶን 500 420 320 180 0 እያለ ወረደ የፉድ ሜትሪክ ቶኑ እየወረደ ሲመጣ በተቃራኒው የኮምፒውተሩ ምን እያለ መጣ እየጨመረ መጣ ተግባባን ስለሆነ በዚህ ጊዜ opportunity cost ማን ነው ካልን ፉዱ ነው because measure የምናደርገው opportunity cost ላይ ምንን ስለሆነ goods or service ስለሆነ ተግባባን መኒውን አይደለም ሜጀርመንት ይሄንን አይደለም ምናየው የትኛው ነው ሳክሪፋይ ተደረገው የትኛው ሳክሪፋይ አልተደረገው እዚህ ጋር ካያችሁት ይው አሁን የፉድ ፕሮዳክት ዩት ኤ ላይ ያለው 500 ነው ቢ ላይ 420 ነው ሜትሪክ ቶኑ ሲ ላይ 320 ነው ይሄ ማለት 420 ሜትሪክ ቶን ፉድ ለማምረት 500 የሆኑ ነምበሮች ያለው ኮምፒውተር መያዝ አለብን እዚህ ጋር ሲ ላይ 320 ነው ዲ 180 ነው ኢ ኦልሞስት 0 ነው እዚህ ጋር ግን ስንመጣ ኮምፒውተር ነምበሩ A 0 ነው
ቢ 500 ነው ይሄ 500 ነው ይሄ 420 ነው ሶ ይሄ የቀነሰ ሲመጣ ሳክሪፋይ የሆነ ሲመጣ የቱ እያደገ ይመጣል የኮምፒውተር ዋጋ እያደገ ይመጣል ማለት ነው ሶ እዚህ ጋር ሳክሪፋይ ያደረግነው ማን ነው ፉድ ነው ማለት ነው ሶ ኦፖርቹኒቲ ኮስት ጉድ ኤንድ ሰርቪስ ላይ ነው ኮንሰንትሬት የሚያደርገው እና the principle of substitution ላይ ደግሞ ኮንሰንትሬት ያደርጋል ማለት ነው የዛሬው ፓርት 1 ኢኮኖሚክስ ይሄንን ይመስል ነበር መግዲዬ ከዚህ ምን ተማርሽበት እሺ ፍሬሽማን ኮርስ ናቹራል ተማሪዎች ነበሩ አሁን ሶሻል ያሉት በደንብ ያውቁታል ብዬ አስባለሁ ነገር ግን አሁን የገለጽነው ነገር ስለ ኢኮኖሚክስ ኦቨርቪው አጠቃላይ ቪው ያሳያል ለተማሪዎች ኢኮኖሚክስ ምን እንደሆነ እስካሁን ስለገለጽናቸው ተርሞች ምን እንደሆነ በግልጽ አብራርተናል ብለን እናስባለን የዛሬው ፓርት 1አችን የኢኮኖሚክስ ቻፕተር 1 ፓርት 1 ይሄንን ይመስላል ከፓርት 2 ጋር አብረን እስከምንገናኝ ድረስ ሰላም ቆዩን